ሃይ ሃይ እንዴት ናችሁ? ይሄን ቪዲዮ ምናልባት ቼክ ሪፐብሊክ የመማር ኢንተረስት ላላቸው ሰዎች ይሄን ቪዲዮ አዘጋጅቻለሁ። ይሄ ቪዲዮ መሰረት ያደረገው በርግጥ እኔ የተማርኩበት ዩኒቨርሲቲ ቼክ ዩኒቨርሲቲ ኦፍ ላይፍ ሳይንስ ይባላልና እዛ ዩኒቨርሲቲ እንዴት ጆይን ማድረግ ይችላልላችሁ ወይም ደግሞ እንዴት መማር ትችላላችሁ፣ አፕሊኬሽኑ ምን ይመስላል የሚመስለውን ነገር በዚህ ቪዲዮ አሳያችኋለሁ። እንግዲህ እዚህ እኔ የምማርበት የነበረው ዩኒቨርሲቲ ቼክ ዩኒቨርሲቲ ኦፍ ላይፍ ሳይንስ ለመምጣት ሶስት አማራጮች አሉ። የመጀመሪያው ቼክ ጎቨርንመንት ስኮላርሺፕ ነው። ቼክ ጎቨርንመንት ስኮላርሺፕ እንግዲህ በየአመቱ አንድ ጊዜ ነው ኮምፒቲሽኑ የሚወጣው እና ይሄም የሚሆነው ኦገስት ላይ ነው እና በዚህ ስኮላርሺፕ በባችለር በኤምኤስሲ እንዲሁም ደግሞ ፒኤችዲ አፕላይ ልታደርጉ ትችላላችሁ። ሁለተኛው ዲፓርትመንት ስኮላርሺፕ ነው። በተለይ የፒኤችዲ አግሪካልቸር ፊልድ ላይ ፒኤችዲ መስራት ለምትፈልጉ ሰዎች እኔ የተማርኩበት ዩኒቨርሲቲ ላይ የዲፓርትመንት ስኮላርሺፕ አላቸው። ሶስተኛው በሁሉም ፊልዶች በተለይ በቴክኒካል ፊልድ ኦር ደግሞ ሶሻል ፊልድ እንደዚህ ኢኮኖሚክስ ማኔጅመንት እንዲሁም ደግሞ ቢዝነስ አድሚኒስትሬሽን ላይ መማር ለምትፈልጉ ሰዎች ሰልፍ ፔይንግ የሆነ ፕሮግራም አለ ባችለር እና ኤምኤስሲ። ምንድነው ሰልፍ ፔይንግ አድቫንቴጁ? በተለይ ቴክኒካል ፊልድ ላይ ሲሆን በኮምፒውተር ሳይንስ ኦር ኢኮኖሚክስ ኦር ማኔጅመንት እንዲሁም ደግሞ ቢዝነስ አድሚኒስትሬሽን ሲሆን ክፍያው ትንሽ ነው፣ ከ20,000 እስከ 70,000 ብር ሊሆን ይችላል። እዛ በኋላ ግን እዚህ ኦፖርቹኒቲዎች ይኖራሉ፣ ስራ የማግኘት ኦፖርቹኒቲዎች። በተለይ ኮምፒውተር ሳይንስ እና ኢኮኖሚክስ ነክ ነገር በጣም ብዙ ስራዎች አሉ እና መምጣቱ በትንሽ ብር ተከፍሎ መምጣቱ አድቫንቴጅስ ነው ላለው። ምክንያቱም እዚህ በቀላሉ ስራ አግኝታችሁ እዚህ መስራት ስለምትችሉ ማለት ነው። እና እነዚህን እንዴት አፕላይ ማድረግ ትችላላችሁ የሚለውን ነገር ኢን ዲቴይል አሳያችኋል። ኦኬ። ስለዚህ የመጀመሪያው ቼክ ጎቨርንመንት ስኮላርሺፕ አፕላይ የሚደረገው በአመት አንድ ጊዜ ነው። በአመት አንድ ጊዜ ኦገስት ላይ ነው የሚደረገው። ኦገስት 1 ጀምሮ እስከ ሴፕቴምበር 30 ድረስ አፕሊኬሽኑ ኦፕን ይሆናል ማለት ነው። ይሄንንም ምን ላይ ማየት ትችላላችሁ? የቼክ ኤምባሲ በአዲስ አበባ ዌብሳይት አለ። ይሄንን ሊንኩን አስቀምጣላችኋለሁ ቪዲዮ ዲስክሪፕሽን ላይ ሄዳችሁ ማየት ትችላላችሁ። እዛ ላይ ይሄ ዲስክሪፕሽን አለ። ከዛ በኋላ አንድ የሚያስቀምጧት ሊንክ አለች፣ እዚህ ጋር ታዩ እንደሆነ ሊንክ አለች። ከዛ ላይ እቺ ሊንክ ክሊክ ስታረጉ ወደ ሬጅስትሬሽን ፖርታሉ ወደዚህ ይወስዳችኋል። ይሄ አሁን የምታዩት ሬጅስተርድ አፕሊካንት ሎጊን ይላል። ምክንያቱም አሁን ኦልሬዲ ሬጅስትሬሽኑ ስላለቀ አሁን ሬጅስተርድ ላረጉ ሰዎች ብቻ መግቢያ ነው እዚህ ጋር ሊንኩ የተቀመጠው። ነገር ግን ያንን ሊንክ ኦገስት ላይ ክሊክስ በምታረጉበት ሰዓት ሬጅስተር አድርጉ የሚል ይመጣል ማለት ነው። ሁለተኛ ይሄን የምታዩት የት ነው? እዚህ ጋር መታችሁ ይሄን ሊንክ አሁንም ሊንኩን አስቀምጥላችኋለሁ። እዚህ ጋር የሚኒስትሪ ኦፍ ኤዱኬሽን ዩዝ ኤንድ ስፖርት የሚል ድረገጽ አለ። ይሄንም ድረገጽ አስቀምጥላችኋለሁ። እዚህ ጋር ሊንኩን ያስቀምጣሉ። ልክ ኦገስት ላይ አሁንም ሊንኩን ያስቀምጣሉ ሬጅስተር ማድረጊያውን። ከዛ ይህን እንደምታዩት ስኮላርሺፑ ለማለማ እንደተፈቀደ ሁሌ በየአመቱ እዚጋ ያስቀምጣሉ። ከሊስቶች ውስጥ አንዷ ኢትዮጵያ ናት ማለት ነው። ስለዚህ እዚጋ መታችሁ አፕላይ ማድረግ ትችላላችሁ ማለት ነው። ይህንን አስቀምጣለሁ የቪዲዮ ዲስክሪፕሽኑ ላይ ይህን ሊንክ አስቀምጣለሁ፣ እዛ ላይ ማየት ትችላላችሁ። እንግዲህ ምንድን ነው አንዴ ክሊክ አርጋችሁ ይህንኛው ክሊክ አርጋችሁ ሬጅስተር በምታደርጉበት ሰዓት የምትሞሉት ፎርም በጣም አጭርና ግልጽ ነው። አፕላይ ስታደርጉ እንግዲህ የምትሞሏቸው ነገሮች ከእንትን ይጀምራል። ከስማችሁ ሙሉ ስማችሁን ታስቀምጣላችሁ። ከዛ ጾታችሁ፣ እንዲሁም ደግሞ የተወለዳችሁበትን ቀን፣ የተወለዳችሁበት ስፍራ ታስቀምጣላችሁ። ኢሜይላችሁን ታስቀምጣላችሁ። ከዚ በኋላ የምትፈልጉትን ፕሮግራም እንዲሁም ደግሞ የምትፈልጉት ዩኒቨርሲቲ ሊስቶቹ ይኖራሉ። የምትፈልጉትን ፕሮግራም ይኖራል። ከድሮፕ ዳውን ሊስት ውስጥ ፒክ ታደርጋላችሁ ማለት ነው የምትፈልጉትን። ዩኒቨርሲቲውም እንደዚህ ድሮፕ ዳውን ይኖራል፣ ከዛ ውስጥ ትመርጣላችሁ። ፋክልቲውም ይኖራል፣ ከፋክልቲ ውስጥ ፒክ ታደርጋላችሁ። ከዚ በኋላ የጋብቻ ሁኔታ እዚህ ጋር ይጠቅሳል፣ እሱን ትመርጣላችሁ። ከዚ በኋላ የሚኖረው ምንድን ነው አድሬሳችሁ ነው። አድሬሳችሁ ብዙ ጊዜ
እኛ እንግዲህ ትክክለኛ የሆነ በጣም ዲቴል የሆነ አድሬስ ስለሌለን ኢቭን የከተማችሁን ስም ፖስታል ኮድ ብዙ ጊዜ አይኖረንም። ፖስታል ኮድ ወይ ራንደም ቁጥር ኢቨን ብታስቀምጡ ችግር የለም። ካንትሪ ያው ኢትዮጵያ ነው። ስትሬት አድሬሳችሁን ኢቨን ቀበሌያችሁ ምናምን ማስቀመጥ ትችላላችሁ። እዚህ ጋር ብዙም ትኩረት ስለሌለው እዚህ ጋር ትኩረት ስለሌላቸው ያን ያህል መቸገር የለባችሁ ምን እንደምታስቀምጡ። ከዛ በኋላ ምንድን ነው ይህንንም ደግማችሁ መጀመሪያ ላይ ያለውን ይህንንም አድሬሳችሁ ነው እዚህ ጋር ማስቀምጥ የሚላችሁ ያንኛውን የላይኛውን ደግማችሁ ታስቀምጣላችሁ ማለት ነው። ሌላው እዚህ ጋር ምንድን ነው የምታስቀምጡት ከዚህ በፊት ሰርታችሁ ከነበረ የኢምፕሎየራችሁን አድራሻም ታስቀምጣላችሁ። ስራ ሰርታችሁ የምታውቁ ሰዎች የፈጣሪያችሁን አድራሻ ልክ እንደ ላይኛው ብዙ ሳትቸገሩ አድራሻውን ማስቀመጥ ይችላላችሁ። ማንም ስለማያዩ ይሄን ብዙም ችግር የለውም። ከዛ በኋላ ምንድነው ዋናው እዚህ ጋር የምታስቀምጡት የኤዱኬሽን ሁኔታ ነው። የኤዱኬሽን ሁኔታ ከቤዚክ ኤዱኬሽን ከኤሌመንተሪ ስኩል፣ ሰከንደሪ ስኩል እና እንዲሁም ዲግሪ ያላችሁ ዲግሪ፣ ማስተር ያላችሁ ማስተር፣ ዶክተራል ዲግሪ ያላችሁ ዶክተራል ዲግሪያችሁን እዚህ ጋር ታስቀምጣላችሁ ማለት ነው። የት ኮሌጅ ወይም የት ስኩል የተማራችሁት፣ ከመቼ እስከ መቼ የተማራችሁ፣ ፊልድ ኦፍ ስተዲ ለ ቤዚክ ኤዱኬሽን ዝም ብላችሁ ኤሌመንተሪ ስኩል ኮምፕሊሽን፣ ለሰከንደሪ ስኩል ደግሞ ሰከንደሪ ስኩል ኮምፕሊሽን ማለት ትችላላችሁ። ለባችለር ዲግሪ ያው ዲግሪያችሁን ትጠቅሳላችሁ ማለት ነው። ዲግሪ ዲፕሎማ ምንድን ነው የሚላል። አሁን ለቤዚክ ለኤሌመንተሪ ስኩል እኛ ዲግሪ ወይም እንትን የለንም። ስለዚህ ምን እንላለን? ኤሌመንተሪ ስኩል ኮምፕሊሽን ሰርቲፊኬት፣ ሰከንደሪ ስኩል ኮምፕሊሽን ሰርቲፊኬት ማለት ይቻላል። ለባችለር ደግሞ ባችለር ዲግሪ ትላላችሁ። እና ደግሞ የትምህርቱን የተማራችሁበት ቦታ ታስቀምጣላችሁ ማለት ነው። እዚህ ጋር ሌላው የሚቀመጠው ኮንታክት ፐርሰን ነው። ኮንታክት ፐርሰን በተለይ ኢሜይል እና ስልክ ቁጥሩን በትክክል ማስቀመጥ እዚህ ጋር ተገቢ ነው። ምክንያቱም በእናንተ አድራሻ ስኮላርሺፕ ደርሷችሁ በእናንተ አድራሻ እናንተ ማግኘት ባይችሉ ኮንታክት የሚያደርጉት ኮንታክት ፐርሰናችሁን ስለሆነ ኢሜይላችሁ እና እነዚህ ኮንታክት ፐርሰን ኢሜይል ኢቨን የራሳችሁን ሌላ ኢሜይል እና ሌላ ስልክ ቁጥር ማስገባት ትችላላችሁ። ያው በመጀመሪያው ቢያጧችሁ በዚህኛው ሊያገኟችሁ እንዲችሉ ማለት ነው። ሌላው እዚሁ ጋር የኮንታክት ፐርሰን አድሬሱን ታስቀምጣላችሁ፣ ቅድም እንዳልኳችሁ ሳትቸገሩ። ሌላው የመጨረሻው ፓርት እዚህ አፕሊኬሽን ላይ የሚሞላው ሞቲቬሽን ሌተር። ሞቲቬሽን ሌተር ብዙ ጊዜ ምንድን ነው ለመማር ይህን ትምህርት ለመማር ሞቲቬት ያደረጋችሁ እስከ 1000 ካራክተር ብቻ በመጠቀም በጣም አጭር፣ ምናልባትም እዚህ ጋር አንድ 3 ላይን ልትሆን ይችላል። 3 ላይን ምንድን ነው ሞቲቬት ያደረጋችሁ የሚለውን ነገር ታስቀምጣላችሁ፣ ትጽፋላችሁ ማለት ነው። ከዛ አሰስ የሚያደርጉ ሰዎች ሞቲቬሽናችሁን ያያሉ። ከዛ በኋላ ምንድን ነው የቼክ ገቨርንመንት ስኮላርሽፕ ሆነው ልክ ይህንን ፎርም ሞልታችሁ ሲጨርሱ ፈተናዎች አሉ። 15 ጥያቄ እንደ ማቴማቲክስ አይነት ነገር እንደ ማቴማቲክስ አይነት ወይም አፕቲቲዩድ ነክ ነገር ጥያቄ አለ። ልክ ከሱ በኋላ ደግሞ ወደ አይ ቲንክ ምናልባት ወደ 50 የሚጠጉ የእንግሊዘኛ ፈተናዎች አሉ ማለት ነው። እና እነሱን ትፈተናላችሁ። ምናልባት የእንግሊዘኛው ብዙም ያን ያህል ግራመር ስኪል ብዙም የሚጠይቅ አይደለም። የአፕቲቲዩድም ብዙም የማቴማቲክስ ስኪል የሚጠይቅ አይደለም። አናሊቲካል ወይም ደግሞ ሎጂካል ቲንከር መሆን ብቻ ነው የሚጠበቅባችሁ። ይህም ምናልባት ኦገስት ላይ ልክ ፈተናው ሲደርስ ጥያቄዎቹ ታይፓቸውን ዝም ብዬ ኤግዛምፕል እየሰጠው ላሳያችሁ እችላለሁ። በተለይ የአፕቲቲዩዱን ጥያቄ ማለት ነው። ከዛ በኋላ እንግዲህ ውጤት ነው የምጠብቁት ማለት ነው። በብዛት አሁን በተለይ በአመት ወደ 18 ሰው እድሉን ይሰጣሉ። ስለዚህ ይሄ ቀላል የሚባል እንትን አይደለም፣ ቁጥር አይደለም። በየአመቱ እዚህ ይመጣሉ ልጆች፣ በተለይ ቴክኒካል ፊልዶች ላይ ይመጣሉ፣ እንዲሁም ደግሞ ናቹራል ሪሶርስ ላይ ልጆች ይመጣሉ የቼክ ሪፐብሊክ ማለት ነው። ስለዚህ ይህን በቀላሉ አፕላይ ማድረግ ትችላላችሁ። ኦገስት ላይ ልክ አፕሊኬሽኑ ሲከፈት ሌላ ቪዲዮ ሰራለሁ፣ እያንዳንዷን ይችን የምትሞላዋን ነገር እየሞላ አሳያችኋለሁ ማለት ነው። እና ቼክ ገቨርንመንት ስኮላርሺፕ በዚህ መልኩ አፕላይ ይደረጋል። አፕሊኬሽን ታይም ገና አልተከፈተም እና ይሄን ይመስላል ቼክ ገቨርንመንት ስኮላርሺፕ።